ቴክ ቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። እንግዲህ ዛሬም በአዲስ ቪዲዮ እንደገና ተገናኝተናል። ሁሌም ይዤላችሁ እንደምመጣው ዛሬም ምርጥ ቪዲዮ እና ምርጥ መረጃ ይዤላችሁ መጥቻለሁኝ። እንደምትወዱት በጣም እርግጠኛ ነኝ። እሺ ለዚህ ቻናል አዲስ የሆናችሁ ካላችሁ ቪዲዮን ከማየታችን በፊት ሰብስክራይብ በማድረግ የአጋሩ ቴክ ቻናል ቤተሰብ መሆን ትችላላችሁ። እንዲሁም የኖቲፊኬሽን በተኗን በመጫን ሁሌም ቪዲዮ ስንለቅ እንዲደርሳችሁ ማድረጋችሁን አትርሱ። እሺ አሁን ብዙ ወሬ አላበዛባችሁም፣ ቪዲዮውን ላይክ በማድረግ እንጀምረዋለን ማለት ነው። እሺ የዛሬው ርዕስ ምንድነው? እንዴት የኢትዮጵያ አማርኛ ማለት ነው ኖቶ ሳንስ ጉግል ኖቶ ሳንስ ፎንቶችን አማርኛ ፎንቶችን እንዴት ኮምፒውተራችን ላይ ኢንስቶል ማድረግ እንደምንችል ነው ማሳያችሁ። በጣም ጠቃሚ መረጃ ነው። ያውም ደግሞ ለተምኔልም ብዙ ነገር ለመስራትም ተምኔል ላይ በአማርኛ ለመጻፍ ፎቶሾፕ ላይ ስንሰራ ማለት ነው በአማርኛ ለመጻፍ የግድ ኢንስቶል ማድረግ አለብን እነዚህን ማለት ነው። ኢንስቶል ስላችሁ ብዙም ኮንፊውዝ አትሁኑ። ያው ኢንስቶል ስል ሶፍትዌር ነገር ሳይሆን ያው 2 ሜጋባይት ነገር ነች ማለት ነው። 2 ሜጋባይት 1 ሜጋባይት ብዙም ሳይዙ ትልቅ አይደለም ማለት ነው። እሺ በመጀመሪያ አሁን አንድ ብራውዘር እንከፍትና እዛ እንገባና ሰርች ባሯ ላይ በመምጣት ጉግል ኖቶ ብለን ሰርች እናደርጋለን ማለት ነው። እሺ ተመልካቾች ይሄው እንደምታዩት እንግዲህ ሰርች ካረግን በኋላ ይሄንን ነው የሚያመጣልን ማለት ነው። እዚህ ጋር ማድረግ የሚጠበቅብን እኛ ምንም ወደ ታች ምናምን መሄድ ሳይሆን ፊት ለፊት ላይ ያለውን ጉግል ኖቶ ፎንትስ የሚለውን አንዴ ክሊክ እናደርጋለን። እንግዲህ ይሄንን ከነካ ነው በኋላ የሚያመጣልን ቪው ይሄ ነው ማለት ነው። እንደምታዩት እዚህ ጋር ጉግል ኖቶ ፎንትስ ይላል። ቢዩቲፉል ኤንድ ፍሪ ፎንትስ ፎር ኦል ላንጉዌጅስ ይላል። እንግዲህ ለሁሉም ዓለም ላይ ላሉት ለአብዛኞቹ ቋንቋዎች ጉግል ፎንቶችን ያቀርባል ማለት ነው። ሁሉም ፎንቶች ዳውንሎድ ለማድረግ በጣም ብዙ ሳይዝ ስለሚሆንብን 1.1 ጂቢ ነው። እሱን ከማውረድ ይልቅ ማለት ነው እዚህ ጋር እኛ የምንፈልገውን ብቻ የአማርኛውን ሰርች እናደርጋለን። እንግዲህ እኛ ሰርች የምናደርገው የአማርኛ ፎንቶች 2 አይነት ናቸው ማለት ነው። አንዱ ኖቶ ሳንስ ኢትዮፒክ ይባላል። ይሄው እንግዲህ ሰርች ስናደርግ ይሄን አምጥቶልናል። ከዛ እሱን ክሊክ ካደረግን በኋላ ያው ዳውንሎድ ስትሉት ትንሽ ሜጋባይት ናት፣ 4 ሜጋባይት ብቻ ነች። ዳውንሎድ እንላለን አንዴ እሱ ይሄው እንደምታዩት እንግዲህ ተመልካቾቼ እዚች ጋር ከታች በኩል ዳውንሎድ እያደረገች ያለችውን ያሳየናል ማለት ነው። ይሄውና እዚህ ጋር ዳውንሎድ ያደረገልን ነው ኖቶ ሳንስ ኢትዮፒክ የሚለው። አሁን ከዛም በኋላ አንደኛውን ሄደን እሱንም ሰርች አድርገን ዳውንሎድ እናደርጋለን ማለት ነው። እሺ ጉግል ኖቶ ፎንትስ ወደሚለው ከተመለስን በኋላ እዚህ ጋር ሌላ ሰርች እናደርጋለን። እሺ አሁን ምን ብለን ነው ሰርች የምናደርገው? ኖቶ ሰሪፍ ኢትዮፒክ ብለን ሰርች እናደርጋለን ማለት ነው። ይሄው ከስራ አምጥቶልናል። እሱን አንዴ ክሊክ አድርገን ይሄ ደግሞ እንደውም 3.2 ሜጋባይት ዳውንሎድ እናደርጋለን። ይሄው እዚች ጋር አንድ ላይ ዳውንሎድ ያደረገልን ነው ማለት ነው። ዳውንሎድ አድርጎ እስኪጨርስ ጠብቀን እንዲሁም ኢንስቶል አደራረጉን አሳያችኋለሁ። እሺ ተመልካቾቼ ዳውንሎድ አድርጎ ከጨረስን በኋላ ይሄኛውን እዚህ ጋር ሾው ኢን ፎልደር የሚለውን አንዴ ክሊክ እናደርጋለን። ከዛን ይሄው እንደምታዩት እንግዲህ እዚህ ጋር ሁለቱንም አስቀምጦልኛል ማለት ነው። ሁለቱም ዚፕ ፋይል ናቸው። ስለዚህ ራይት ክሊክ አድርገን ሁለቱንም ኤክስትራክት እናደርጋለን ማለት ነው። ራይት ክሊክ ከነካን በኋላ ይሄው ኤክስትራክት ቱ የሚለውን እሱን አንዴ እንጫናለን ማለት ነው። ከዛ በኋላ ኤክስትራክት ያደርግልናል። ይሄንንም ኤክስትራክት እናደርጋለን። ኖቶ ሳንስ የሚለውንም ኤክስትራክት እናደርጋለን።
እሺ ተመልካቾቼ እንደምታዩት እንግዲህ ሁለቱንም ኤክስትራክት አድርገን ጨርሰናል። ከዛም ፎልደሮች ውስጥ እንገባለን ማለት ነው። ከዛም እንግዲህ ልክ ፎልደሮች ውስጥ ስገቡ የሚያመጣላችሁ እንደዚህ አይነቱን ነው ማለት ነው። ብዙ አይነት ፋይል ነገሮችን ያመጣላችኋል። እዚህ ጋር ምንድነው የምናደርገው ለብቻ ኢንስቶል ከማድረግ ይልቅ ማለት ነው ሁሉንም ለብቻ ኢንስቶል ከማድረግ ሙሉ ማርክ እናደርግና ሙሉ ማርክ አድርገን ኢንስቶል እናደርጋለን ማለት ነው። ይሄን እንዲ ማርክ ካደረግን በኋላ ራይት ክሊክ እንነካለን። ኢንስቶል የሚላል ለመጀመሪያ ላይ ማለት ነው። እሱን አንዴ ክሊክ እናደርጋለን። ከዛም በኋላ እዚህ ጋር ነው የሚያመጣልኝ ከዚህ በፊት ኢንስቶል ስላደረኩት ለእናንተ ለማሳየት ይልቅ ነው። ለዛ ለእናንተ ይሄንን አያመጣላችሁም። እኔ ሪፕሌስ ማድረግ ትፈልጋለህ ወይም ከዚህ በፊት ኢንስቶል ያደረግከውን በዚህ መተካት ትፈልጋለህ ነው የሚለኝ። do this for all current items ብዬ yes ስለዋለሁ ማለት ነው። ከዛም ሁሉንም አንድ ላይ ኢንስቶል ያደርግልኛል። ሰላሳ 36 ፎንቶች ናቸው። ሁሉንም ኢንስቶል አድርጎ እስኪጨርስ እንጠብቃለን። እሺ ተመልካቾቼ ይሄኛውን ጨርሶልኛል ማለት ነው። አሁንም ባክ እናደርግና አንደኛውንም እንደዚሁ ብዙ ማርክ አድርገን ኢንስቶል እናደርጋለን ማለት ነው። ይሄንን do this for all current items ብዬ yes ብለዋለሁ። እሺ ያው እንደምታዩት እንግዲህ ሙሉ ኢንስቶል አድርጎ ስለጨረሰልን አሁን ፎቶሾፕ ውስጥ ገብተን ማረጋገጥ እንችላለን ማለት ነው። ከዚህ እንወጣና ፎቶሾፕ እንከፍታለን። ኢንስቶል መደረጉን ለማረጋገጥ ነው ለማሳየት ማለት ነው። ይሄው እንግዲህ እንደምታዩት ፎቶሾፕ ከፍቶልኛል ማለት ነው። ከዛ ለምሳሌ ዝም ብዬ ክሬት ኒው ልበለውና ያው ለእናንተ ለማሳየት ያክል ነው። ብዬ ከዚህ በፊት ተምኔል በሚሰራበት ከስተም ፒክስል ማለት ነው በሱ አስገባዋለሁ ክሬት አደርጋለሁ። ከዛ በኋላ እንግዲህ አሁን ቴክስቱን ፎንቱን አሳያችኋለሁ ማለት ነው። ኢንስቶል እንደተደረገ ለማረጋገጥ መጀመሪያ እዚህ ቴክስት ቲ ቦታ እንሄዳለን ማለት ነው። እሱን ቱል ክሊክ እናደርጋለን። ከዛም በኋላ እዚህ ጋር ይሄው ኮሚክ ሳንስ የሚል የፎንት አይነቶች ናቸው እዚህ ጋር ያሉት ማለት ነው። እነሱ ጋር ገብተን ማረጋገጥ እንችላለን። ኖቶ ሳንስ ኢትዮፒክ የሚል ይሄው ነው እንግዲህ ኖቶ ሰሪፍ ኢትዮፒክ የሚልም አለ። ወደ አማርኛ አድርገን እንግዲህ ወደሱ አድርገን የፈለግነውን መጻፍ እንችላለን ማለት ነው። እሺ ተመልካቾቼ የዛሬው ቪዲዮ ይሄንን ይመስላል። ቪዲዮ ከተመቻቹ ላይክ ማድረግ አትርሱ። እንዲሁም ለዚህ ቻናል አዲስ የሆናችሁ ሱብስክራይብ ማድረጋችሁን አትርሱ። እሺ ይመቻችሁ።